جوردانا كيتشن شو نو زاري اني كيتشن وست مسهر الله شو كاتصوم بوهلا صوم تفتوال اننا قالن يبقى الروستو نو يبقى الروستو تنش لي تارجي تنش ندل كلام من نوج من دون ما رغبت بوصوبلا يتبس كتل ولا تنش امرالن انا بسليت بمنام نارجن كم مارجن انسرات هلن يتمنى تيدو تملسن سنمتا كسبونسر وتشوغا اهن كونجو كيتشن كسرالين 3F غانا كإثيوبيا تريد لينك غار تمل سنة متعلة يتم داتيلو كوت سكيبتو ناورة غاز يزاتونو تمل سنة متع جوردانا سكيتشن تمل سنة متنال جوردانا سكيتشن وست زاري يا بغ ا رو ستونو زراو بني اسرار مالتنو ارغت هلا تشن ميه يراساتشن رسبي اللن انده هلو مغب دمو ميغر ماتشو نغار የናታችን ያያታችን የቅድመ አያቶቻችን ሬሲፒ ዘን ነው ወደ ከጀነሬሽን ወደ ጀነሬሽን ምን መጣው ይሄ ደግሞ ከእናቴም ሳይሆን ከራሴ ሞዳት እናቴ ማ የሷ ሳይሆን የሷን ብዙ ሬሲፒዎች የሮስቶ አለ ግን ይሄ ራሴ እምቀመመው አሮስቶ ነው መጀመሪያ ማሪኔት እናረጋለን ማሪኔት ማረክ የተለያዩ ቅመሞችና እርጥብና ደረቅ ቅመሞች አርገን ስጋ ስጋውን አሽተን سناስቀምጠው ነው ማሪኔቲ ማሪኔት ማድረግ ማለት ስለዚህ ለሱ የሚያስፈልገኝ ነገር እዚህ ጋር ወይን አለኝ ወይን ጠጅ እሱ ደግሞ ያው ሁሉ ጊዜ እንደምነግራችሁ ወይን በወይን ማሪኔት አረግነው ማለት ወይኑን እንጠጣዋለን ማለት አይደለም ኩክ እንዳደረግነው በኋላ የፍሩቱ ፍሌቨር ብቻ ነው የሚቀረው ስለዚህ አልኮሉ በሙሉ ብን ብሎ ይሄዳል ስለዚህ ልጆቹም ለልጆቹም ብታረጉላችሁ ምንም ማለት አይደለም ካልሆነ ደግሞ እንደናንተ ምርጫ መቅረት ይችላል ሁሉ ጊዜ እንደምነግራችሁ ማትወዱት ነገር ከሌለ ጆርዳን አለች ብላችሁ መጠቀም አስፈልጋ አይደለም እዚህ ጋር ምን አለኝ በሶብላ እርጥብ በሶብላ አይደለ እርጥብ በርሶብላ ደረቅም ብትጠቀሙ ምንም አይደለም ግን እርጥቡ ቢሆን ሞር የሽታው እንትን ይወጣል ሳይበዛ ምክንያቱም በጣም ፓወርፉል የሆነ ፍሌቨር ስለሆነ የተወሰነ እናረግና ከዚህ ደግሞ የጥብስ ቅጠል እርጥቡ ደረቅም ካላችሁ ደረቅ ማረግ ትችላላችሁ እርጥቡ ሁሉ ጊዜ ማንኛውም ቅመም እርጥብ ይመረጣል ግን ከሌለ ደግሞ ምንም ማለት አይደለም እሺ እሱን ማሪኔት ለማድረግ እቺን እዚህ ጋር አረግላችሁና ከዛ ሌላ የሚያስፈልገኝ ነጭ ሽንኩርት ያስፈልገኛል እዚህ ጋር አምጣው ወይን ጠጅ ወይን እና እዚህ ጋር ደግሞ ሰሊጥ ደረቁ ሰሊጥ ቆልቼ እና ፈጭቼ ያስቀመጥኩት ማለት ነው ያው ቻናላን ያዘጋጀችልኝ እቺን እና አሁን ቆልታ ስለቆልታ ስለፈጨችው አሁንም ሽታው እንዳለ ነው ከዛ ቁንዶ በርበሬና ጫው ዘይት ያስፈልገናል ኦፍ ኮርስ ካሮት አንዳንድ አትክልቶች እናረግበታለን አሁን እቺን ራፍሊ ይሄውና የበግ ስጋ ደግሞ አለኝ እዚህ ጋር የበግ ስጋ ፍሪጅ ውስጥ አሳድረው ታጥቦ ተቆራርጦ ማለት ነው ብዙ ጊዜ በግ እናርድ የለ ከቀይ ወጥ ከምናምን የሚተርፋችሁ ላልጫ መታደርጉትን በሙሉ አሮስቶ ማድረግ ትችላላችሁ ኤኒ ካይንድ እግርም ከተፈለገ ታረጋላችሁ አሁን ማልፈልገው ማልፈልገው ፓርቱን አንስቼ ደሞ ትልቅ እንዳይሆን ይሄውና 1 ኪሎ የሚሆን ስጋ የበግ ስጋ አለኝ ማለት ነው እዛ ውስጥ 4 ሲኒ ወይን ወይን ጠጅ ጥሩ ዋይን ብንጠቀም እንደውም ለዚህ ልንገራችሁ 3 ሲኒ በቂው ነው 3 ሲኒ ወይን እናረግበትና ከዛ በኋላ ወደ ቅመማ ቅመም እንሄዳለን ራፍሊ ቾፕ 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 ታረጉታላችሁ እና እነዚህን እንደዚህ አርገን ግንዱና እንትን እንተዋለን ከዛ ካሮት ልጨዋለሁ ተልጦ ካሮት ዝም ብዬ እንደዚህ ያረግበታለሁ ዙኪኒ ዝም ብሎ ሶስ እንዲሆነኝ ነው እንትን ገብቶ ኦቨን ውስጥ ከገባ በኋላ ሶስ እንደ ሶስ እጠቀምበታለሁ እና ሶሱ ወፈር ይልልኛል እና እሷን ደግሞ አንድ ትልቅ የዘንድሮ ዙኪኒ ዛፍ ዛፍ ነው የሚያካክለው እ ምን እንደሚያበሉት አላቅም
ብቻ ያ አንዱ ትልቁን ግማሽ ነው ያረኩበት እዚህ እንደዚህ አረግበታለሁ ማርኔት ሲደረግ አንድ ነገር አትሊስት እኔ ቤቴ ውስጥ ቢሆን አያችሁ አሁን ከበዛ በኋላ ዋይኑን ፕሮባብሊ ጨምርበታለሁ ከዛ በኋላ ኢትዮጵያን ትሬዲንግ ሊንክ የሚያመጣልን እነዚህ ፈረንጅ ሀገር የተለመደ ነገር ነው በጣም አሁን ዘንድሮ ሽንኩርት ልጦ በጁ የሚከትፍ በጣም የለም ማለት ይቻላል ፈረንጅ ሀገር ግን እኛ ጋርም እየገባ ነው በየሱፐር ማርኬቱ ታገኙታላችሁ ማይ ሆም ፒያሳም ሞዝቮልድ አጠገብ አታጡትም እነዚህ እቃዎች በሙሉ የሚያቀርቡልኝ ኪችኔን ይኸውላችሁ እንዴት ፈጭቶ ያወጣዋል እናንተ ቀጥታ እንደዚህ ማድረግ ብቻ ነጭ ሽንኩርት ጨመርኩኝ ከዛ በኋላ እንደነገርኳችሁ ሰሊጥ ሰሊጡን በደንብ አድርጉበት በጣም ይጣፍጣል አይደል ከዛ ጨው ይሄን ቁንዶ በርበሬ እናረግና በእጃችን ማማሰል አለብን ማድብላለቅ ኦኬ ከዛ የበለጠ እጨምርበት ነው ከላይ ከዛ ደግሞ የቀረኝን ዋይን ምክንያቱም ምጥጥ ስላረገው አረግና ያው ቅመማ ቅመሞች የተለያዩ ፍሌቨሮች ሁላችንም የተለያየ ነገር ነው የምንወደው አይደለ አንዳንዱ ሽንኩርት ይወዳል አንዱ አይወድም ሽንኩርት የሚወዳለ ሽንኩርት ማይወዳለ እንዴት ነው ሮዝመሪ የሚወዳለ ማይወዳለ የጥብስ ቅጠል የሚወዳለ ማይወዳለ ቅጠላ ቅጠል የሚጠላ አለ ስለዚህ በራሳችሁ ምንድን ነው የምወደው አትክልቱ ምን ቢኖሮ እፈልጋለሁ ብላችሁ እናንተም በቤታችሁ ተመራመሩና ቀላል አሮስቶ መስራት ትችላላችሁ እና ሁልጊዜ ደግሞ ምንድን ነው የምለው ስጋ የሚያባላው ነገር ይፈልጋል አይደል የሚያባላው ማለት እንደ ድንች እንደ ቅጠላ ቅጠል ነገር ከጎኑ ምናምን አስፈላጊ ነው ስለዚህ ምን መረጥኩኝ እኔ ስኳር ድንች እና ስኳር ድንች በየገበያው አሁን በተለይ ክረምት እየመጣ ነው ቆንጆ ቆንጆ ስኳር ድንች እናገናል ስኳር ድንች እና ድንች አብሮ ቀላቅዬ ኦኬ እቀቅለውና ማሽ ፖቴቶስ በሁለቱም እሰራለሁ ለምንድን ነው ስኳር ድንች የምታስገቢው ብላችሁ ብትጠይቁኝ አንደኛ ነገር ሁሉ ጊዜ ድንች ብቻ መብላት የለብንም አይደለ ሁለተኛ ነገር ደግሞ ስኳር ድንች ከድንች በላይ ንጥረ ነገሮቹ በጣም ጠቃሚ ናቸው ለኛ ይልቅ ድንች ብቻ ከምንበላ ስኳር ድንች ብንበላ ይመረጣል ይላሉ እንግዲህ በዘንድሮ ጊዜ ማለት ነው የጤና እንትን የሚመራመሩ ሰዎች አይደለ ስለዚህ አገራችን እንደሆነ ሞልቷል ስኳር ድንች ስለዚህ በቀላሉ ደብላልቄ ነው አብሬ ነው ማበስለው አብሮ ድቅቅ ማረገው ለምንድን ነው እንዲበስልልኝ ቶሎ ብሎ እናንተም እቤት ጊዜ ስለሌላችሁ አይደለ እና ደቀቅ አርጌ እከትፈውና እዚህ ጋር ውሃ እየፈላልኝ ነው እንደዚህ ማሹን ስኳር ድንቹንም አርጌ ጊዜ ካላችሁ ደግሞ በትልልቁ አብስላችሁ ማድረግ ትችላላችሁ አሁን ግን ያለችን የሚገርማችሁ ነገር የምቀረጸው 30 ደቂቃ ናት ስለዚህ ጊዜ ስለሌለ ቶሎ ይበስልልናል ማለት ነው እንደዚህ አሁን በጣም ጣፋጭ እንዳይሆን እንደው ምን አረጋለሁ ሁለት ድንችና አንድ ስኳር ድንች አረግበታለሁ ከዛ በኋላ ፍሌቨር እንድሰጠው ሮዝመሪ የታጠበ ነው ንጹህ ነው ሮዝመሪ አድርጌ ይበስላል አንድ ቅጠል በቂ ነው አንድ ግንድ ማለት ነው ይሄ የፈላልኝ ኦኬ ከዛ በኋላ ደግሞ ወደሚቀጥለው እንሄድ
ወደሚቀጥለው ምንድነው ያስፈልገን? አሁን ስፒኒች ደሞ ትንሽ አረንጓዴ ነገር ያስፈልገናል። ወይም ሰላጣ ማዘጋጀት ትችላላችሁ። እኔ ግን ስፒናች የሆነ ቢሮ ሄጄ በቀደምነታ ስለ ስፒናች ሲያወሩኝ ነበረ። አንዱ ልጅ ሃይ ልበለው ምን ቢለኝ ስፒናች ምናምን ብሎ እዚህ ጎረቤት የሚሸጡት ነገር አለና ነው እና ስፒናች ምንድን ነው ብለው ጠየቀኝ። ስፒናች ይሄውና ላሳየህ። እንደው ስፒናች ይሄ ነው፣ የጎመን ዘር ነው፣ ጎመን ፋሚሊ ነው። በጣም ብዙ ይበቅላል። እንደውም አሁን ስለረከሰ በጣም ደስ ብሎኛል። በጣም ብዙ ስፒናች ስለምጠቀም እኔ ረክሷል ገበያ ላይ። አሁን እኛ ቤት ድንች ትንሽ ስጋ ጣል ጣል እናደርግበታለን፣ ስፒናች ደግሞ ጣል ጣል እናደርግበታለን። ምክንያቱም ያው እንትን ስለሆነ ጤና ለጤና በጣም ጥሩ ነው። ሞልቶ ዋጋው እስከዚህም ነው። አንዳንድ ጊዜ ሲጠፋ ይወደዳል። በተረፈ በጣም በቀላሉ የሚገኝ ቅጠል ነው እና ጓዷችሁ ደግሞ ብታሳድጉ ቤት ያላችሁ እነዚህ ግቢ ያላችሁ ሰዎች ደግሞ ዘሩን ፈልጋችሁ ደግሞ ብታሳድጉት የበለጠ። እኔ አፓርትማ ውስጥ ነው የምኖረው፣ ስለዚህ እንደዚህ አይነት እድል የለኝም። ቢኖረኝ ግን በእውነት አሳድግ ነበር። ምክንያቱም አትክልት እንደ ስጋ ሆኗል ዘንድሮ፣ በጣም ውድ ነው። ውድ ስለሆነ የትኛው ነው የሚረክሰው የትኛው ነው የሚሻለን እያለን ነው የምናስበው አይደል እቃችን ስንገዛ። ምክንያቱም አባቶቻችን እንደሚሉት እንደነበረ ገንዘብ ከዛፍ አይደለም የሚመጣው፣ ተሰርቶ ነው አይደለ? ስለዚህ አመጣጥነን ደግሞ ለልጆቻችን ለቤተሰብም ለምንም አስፔዛ ስናደርግ ዋጋው ነው ዋጋ ላይ ነው እንትን ቲማቲም ስንት ነው ዛሬ እንትም ስንት ነው ሽንኩርት ስንት ነው ምን ስንል ነው የምንለው። ቆስጣ ግዙ፣ ይሄ ስፒናች ግዙ። ስፒናች ረክሷል። እኔ በቲቪ ነው መነግራችሁ። አሁን ተመልሰን ስንመጣ ይሄም ተቀቅሎ ይሄንን እንቀጥልበታለን። የትም እንዳትሄዱ፣ ያለ ማስታወቂያ አይሆንም። እዚሁ ጆርዳናስ ኪችን የበግ አሮስቶ ምን እንደሚመስል አሳያቸዋለሁ። የኔን ከኪችኑ የሰራልኝ ትሪኤፍ ጋር እና ከኢትዮጵያ ትሬድ ሊንክ ጋር ይህን የቤት እቃ የሚያዘጋጅልኝ ተመልሰን መጣ። ተመልሰን መጥተናል ወደ ጆርዳናስ ኪችን። ዛሬ የምሰራላችሁ የበግ አሮስቶ አመት በዓል አልፏል፣ ጾም አልቋል፣ በግ ብዙ አርደናል እና ያው የበግ ሁሉ ጊዜ ወጥ ምንም ስለማንሰራው አሮስቶ ምናምን እንፈልጋለን። ስለዚህ እኔ የኔን በራሴ ሬሲፒ ያዘጋጀሁት የበግ አሮስቶ ማሪኔት አድርጌ ያስቀመጥኩት ይሄውና፣ እዚህ ጋር ምን ምን አለው ብትሉ፣ አሁን ለፕሮግራሙ የጀመራችሁ ማሪኔት አድርገነዋል። እዚህ ጋር በወይን፣ ካሮት፣ ዙኪኒ፣ በሶብላ፣ የጥብስ ቅጠል አድርገን ሰሊጥ፣ ጨው፣ ቁንዶ በርበሬ አድርገንበታል። ነጭ ሽንኩርት ደግሞ ፈጭተን አስገብተናል። አሁን ምንድን ነው የምናደርገው? ኦቨን ውስጥ ልንጨምረው ዘይት አድርጌ ያለው እዚህ ዘይት አድርጌ ከዛ ስጋውን አያችሁ እንዴት ከለሩ ሁሉ ቀይሯል። ግን ወይን ደግሞ አሁን ኦቭን ውስጥ ወደ 3 ሰዓት አካባቢ 2 ሰዓት ተኩል ይፈጅበታል፣ ይሄን ስጋ እንዲበስል በደንብ ቆንጆ እንዲሆን። ስለዚህ ወይም ደግሞ የዳቦ መጋገሪያ አለ አይደለ? ይሄ ክቡ ዳቦ መጋገሪያ ውስጥም በትንሽ እሳት አድርጋችሁ ነው እንትን የምትሉት። እሳት ከበዛበት ኒውትሪየንቶቹ በሙሉ ይጠፋሉ። በቀስታ ልክ ዶሮ ወጥ ሲሰራ እንዴት ነው? በትንሽ ከሰል አይደለም የምትሰራው። ቆንጆ ዶሮ ወጥ ባለሙያዎች እንደዚህ ይላሉ። ቆንጆ ዶሮ ወጥ እሳቱ ቀስ ብሎ እየተማሰለ አይደለ? ይሄ ደግሞ ልክ እንደዛ ነው። በቀስ እሳት ኦቭን ውስጥ በ150 በ150 ሌላኛው 150 ታችኛው 150 አድርጋችሁ 2 ሰዓት እላለሁ እኔ 2 ሰዓት ተኩል ካልሆነ ኦኬ። ግን ስጋው ስል ሲልላችሁ ታወጡታላችሁ። ከዛ እናየዋለን። ለማንኛው አሁን ላስገባው ይግባና ይብሰልልኝ። እዚህ ጋር ደግሞ ምን አድርጌያለሁ? ድንች ሮዝመሪ ጨምሬበታለሁ።
دس سيل زين بلو ماش عيد اللي ميهونه هي يا روزماري فليفر يالله ماش بوتيتوز النا سكوار دينج عندك أمر يبتهله إيهن متبش عين وده زيلام تانا وده سبيناتش ولا نهيدنا سبيناتش كتالنا بيجات شوالله يا إيه دست تيوبيا تريد لينك مياس متاو دستنا أدي ساوس تكلا شو دمو وده موز ولد كبابي يميجنيو ماي هوم يميبل سوق أشوست ميجر ميجر مات بشام دستم من مي مي هونو ها كذا اكاو تشو بمولو ميا كربو لين الناس ناتشو نزي ملات اكاو تشو يو نو اراديس اكاب تشا باهونو شو متايوت نغر بمولو مالتنا هين ورزي لانتانا سبيناتشين ورزيج اوكي كذا زي تارجي بتالا يتوسنا دمو تنش يجب تاكي بيارك بتالا فليفري ستوال زيتونا كاتلوم تنش يجب تاكي بي ايه تاتوال سبيناتشو okay. نتشن كورت تنيني شو تشوكونو ساي تنسايلو ساي كاتفو نزي ميتي تيو تشوال لرل الناسو لسونا ركنا ليلا سلام الله وراتو عمت بقى اللي تنبر عمت بقى اللي تنبر ونت نيا بتعم بتوهي هني تاني أسلفنا جرمن عجر هي شيء نبرة كامت بقى البهالة لعند سامنت إذا ميجر ما تونا جر من بيسرة تبس يبقى تبس ليس راوت شو نبرة بزوف شايفو شيء تساتفو بات أني دمو إثيوبيان إثيوبيان مجد لساي بر لبربرياتشن سلة إفاتشن سلة إبياتشن بس أكون جو أكون جو نجاري ألان إنه من بد مارزة بتأم كشيف وشو كان جرينا برن نتشن كورت إيه أهون الناس نتشن كورت ساتوني إنه يوم نزل نملا شو من من مايلم وها وها نملا إنه يعني نجار نتشن كورت يجي لاتشو بمتاو بيجي لاتشو من بيهونو كيتوبيا متان لزي متلنا اينت اسيتنا براچو يو نو انا اني دمو بكونفيدنس نو ملاچو بكونفيدنس كل نغراچن انيا اندمي بلط ارگي نو ياقربكوت كن ياو طبسون سيقمسو نا بربريون سيايو بتام ني گرماچو بتام ني گرماچو اهو لاسگباو نو تنش باوم زيچو سوتي نو ماراگات چين نغر وهاوس كاسگباوت تكامي نترى نجارو شو بمولو بانفالو تي دالو سلازي اندزيو مكدنيا راك باتالا او سيامر هيد ستيوت دست مت باشا بزو نجاري هنا كذا بشوكا اندزي اياتشو دكاك ارجي سارغوت بس لولينيان اهنن فاتشي ببرشكو مفاتو بفرشكو ويم دمو مفتعلتي يا سنتامت يا نبرج بزي فتشي ويل تملسن متعلن كما استوقع بحالا يتم من داتيرو يا جوردانا الروستو يبك ك ايثيوبيا تريد لينك غا هين كونجو قام يقرب لينك غانا كتري افكا تملسن متان يتم من داتيرو تملسن متنال ود جوردانا سكيتشن زاري يمن سراو يبك الروستو نو يبك الروستو دمو مابايا سبينيتش سبيناتش انا يسكوار دينيتش ناتش دينيتش ارغن بروز ماري ارغن ققلن فچچي ازي غا قوچ ارغيو الله اون سبيناتشون چاو لارغبت كوندو بربري ارغي مجمريا بليت لاي لارغو دزي اوكي دستين داي بواتت غوما نغير متقرم يبربين سو نت شنكورتوام دسي يارغنا هين اروستين دمو اوتچو الله اوكي اروستين اوتچو اقزقجو الله قابلو لينيال فنش چوارگي تنش موق ارغوالو زين كنا أتكلتو
ያው ዙኪኒው ሙሽሻለ ሙከካለ ግን ኢትስ ጉድ ለሶስ ይሆነናል እዚ ላይ ደግሞ የገበታ ቄቤ ልጨምርበት ጨው ልጨምርበት ትንሽ ጨው እዛ ትንሽ ቆንዶ በርበሬ አድርጌ እንደዚህ አማስለዋለሁ ከዛ አወጣዋለሁ አሁን ገበታ ላይ ሳቀርበው በራሴ ዲኮር አድርጌ አድርጓለሁ ከዛ ስጋዎቼን ደግሞ እንዲች እንዲች አደርጋታለሁ ኡፕስ ኦኬ ንጹህ ነው እንደዚህ እንዲህ ነው እኔ ቤቴን ሳቀርብ ማቀርበው እንደዚች ካሮትም አለው ይኸው ብቻ እንዴት ኢንቫይቲንግ እንደሆነ ከለሮቹ እዚች ጋር ትንሽ አረንጓዴ ነገር አድርጌያለሁ እንዲያምርልኝ ሰው ሊበላ ስንትን ሲል ኦኬ ከዛ የሮዝመሪ ግንዱ አወጣዋለሁ እንደዚህ ይህን ደግሞ በተረፈ ሶስ ሰራበታለሁ ገና ሶስ በምድር ነው የምሰራበት ትንሽ የገበታ ቂቤ እዚህ ጋር ጨምራለሁ እዚሁ ራሱ መጥበሻው ላይ ነው የምታደርጉት ፍሌቨር እንድትሰጡት ከዛ ወተት ከቃጠልኩት በኋላ ከቦነነ በኋላ ወተት አረግበታለሁ ይህን ሁሉ ኢንግሪዲየንት ስለጨመርኩኝ ጨው እንደገና ትንሽ እዚሁ ላይ ከዛ በደንብ ባርጋችሁ ይሄ የተቃጠለውን በደንብ ማዋሃድ ቢኮዝ ሶስ ነው እሺ ሶስ ስለሆነ አሁንም ወፍሯል ስለዚህ ወተት ጨምርበታለሁ እንደማረግ ላሳያችሁ ቺን አነሳና ሶሱ ይሄ ቅጠላ ቅጠሉ እንዳይገባ ሶሷን ብቻ አይደለም እንፈልገው እንደዚህ አድርገን እናፈስበታለን ማሽ ፖቴቶ ላይ እንደዚህ ተጫኑት እዚህ ጁሱ ሁሉ እንዲወጣላችሁ ናይስ አያችሁ አይደል ከዛ ያው ካሮት አይቀርም ካሮት ካሮቷን እየለቀማችሁ እንደዚች እንዴት ቆንጆ እንደሆነ እዩት እስቲ ሲያምር ይህን ይመስላል ለጌጥ ደግሞ እንደገና ደስ ያድርገን ይኸው የበጋ ሮስቶ ይህን ይመስላል ልቅመሰውና ልንገራችሁ ስለዚህ መጀመሪያ ያው ከማሹ ትንሽ ፈልጋለሁ ከዚህ ውስጥ አድርጌ ከዚህ እና ሹካ ያስፈልገኛል መጀመሪያ ማሹን ለመሰላችሁ ሳቅ የሚመጣው ምን እንደምትሉኝ ስለማቅ ነው በጣም ነው ሳቅ የሚመጣው ግን ምንም ብትሉ በጣም ስለሚጣፍጥ ኦ ማይ ጋድ
كذا دمو سقاو ياو بدي ترس سنبلانيت ما بدي اتنا له أمم يا فتح يا زارين شو هني مثلا يا بقى الرستو سرتشالو كامت بعد بحالا كل شنو كنا درس هاتشو بيجالو ك 3F كنا ك إثيوبيا تريد لينك كا يعني كنجو كامي أقرب لينك لكي تشيني مريلا برنامج كنا جناين درس يا بقى الرستو سروه